deixa o Marco de morrer. سلام وصلنا يا حوات كما هي كنيخوم نيلو مشيت تمهرتنا بزعبا تابوت ايو تابوت عم حدش كدانن عبولي كدانن انتاي ترقمو تقوم تابوت انتايو سلام انتاي تابوت بخما يقرز بخما يسرح من كان تابوت يتوز بالحتتات وترقزي زيدا قاقمو سبسخونو نزحت تازي من العالم اتحقني تمرتي نبي تخسان كل فريس نزلنا انا من تمرتنا زعبا تابوت هي جاء غير تمسكنا يكون الشيخ جمر تابوت مالت انتي مالتي وانقا قيس بعين جايتي يكون بحاتين تصرح نغرات كم بعال مركب صندوق مدايم صوات مبانت ولو صندوق ريسا وزهت كلهم ذياتهم تابوت تبهيلهم ينبصوا تابوت مالت حد نجر زقمة تلو ما تصوري ويكان محدري ويمتحزي مالت إيه زيتي ناي ديكشنري ترجمين عن رزلنا مالت مو أنقع تابوت مالت بحاتين استصرح نجرات كان بعد مركب صندوق مدعم تصوات صندوق ريسا وزهت ذياتهم تابوت تبهيلهم ينبصوا زخاء منبري نحداري متحازي متصوري مسكمي مالتي نعبنت بزعبا مركب انت دارينا عبز الفترة شدشت عسد ربعته معنقا قائز انتهايز من الركب قبر تابوت بزات دهن نسخان صدرخان كل فترة نتدحن لها مركب سرح كبير مصمى وزي عبز خلايت القنقا تابوت كم مركب كوينو ويقع حدا ناينو سدرا نصلو للا مركب كوين مطوع زعبا مدعي مطوعات ويكا مبانو تولو ويكا متحاس قنزبكا تابوت كم زبهالكا عبكال اي مصحف نقست معرف عسر تخلط عسر تخلط نبو مخلينا فلازي تابوت زبالقال نبوزح نتبتها سيزر سمال فلازي قدن بتويلنا تابوت زنزين قرن مبانا عاب مزقبة قالات يأتي تابوت مالات انتاي مالات مخانو كنا يبقى مقاعدة يزدر لمزقبة قالات نبزح نقرا سلزن من الكتب سلزا قدي مخلص بلكو خدقمو مماركب مساندوق مدعي مسوات مساندوق ريسا وزيت ازا مسلو تابوت برشمي وحابو تابوت مالات كاني قالنا غالو ترقمو منبري محدري متحازي متصوري مالاتي عم قدسن نوايا قدساتن مزينا قنا عم نبي تكسين اقول قولت مزينا تابوت زبالكان بخمين التقامون نزم الحساب نوايا قدسات مالت معنقا قدس قدسات نبرت أبي تكستيان نرخب مالتيو صواع حبستي مسكال علابوس كل زيت من نقرات مالتيو كنبال كون ناخي انتعينا نسمى زعبا تابوت بخمين كنرو الدعو بخلوت كريستيان حواتنا زمان ستدقا قامي أزيو زسلتيو أبزوانزي معرب زد قمزلو تابوت يقول من زبر كان كم سمر زوات إيه وطوع حسوت للزخنة نازي بخمي ملكة زمان كان قفية تابوت كان ملكة مرتين ملكة قال أملاخن ملكة مرتين بس خسيان كان من صلبه حلنا مع يقدر الناي زعمة تابوت أب بيت مقدس كم نوع كم سات زل هو كبري نخن ملص على تاريخوي أما زاد زو خن ملص يبلينا لازم جمهر ناي تابوت زي دهرتي 430 عامت إسرائيل أويان أبوتسي بارنت حارة وزيوم نام مدرس تسفى مستمع لسو إذ جمهر زلما إذا خاب قلاتي معرف سلسة عصر تشوعة تخرخبا نخل أبز ساعات عصر تخلطة 4-4 حدا نخرخبا نخلينا 430 عامت أب مدر أبوتسي إسرائيل أويان أب بارنت كنزنا بوري إذ زارم صحفت حدش كده عندنا تقطري في مكان كتسعة قعود اليوم 400 لما صحفت لك قطري جينا 400 سنة سنة مش أخير بتنا أبراهام ذات وقال كده محلا نتوم دك أبراهام تخونو دك إسرائيل كان بلين عينو يحلوهم كان زنبرا نقول بحد تزام لقوه الزبي من تكوخونو بقناعات يكناخنو من وترقزي يحلوهم من نيري إذنما كلهم كبسات مزحفتي إذن مسكروا إيهم
በዚ ምክንያት እዚ ከዓ እግዚኣብሄር ንደቂ እስራኤል ድሕሪ ናይ 430 ዓመት መሪር መፅእትን ሓራ ኣውፅኡ ዝምርሕሉ ሕግን ስርዓትን ሰሓቦ ሙሴ ንኣብነት ከም ነቢ 40 መዓልትን 40 ዓለይትን ብፀሙን ፀሎትን ኣብ ብንባ ኣብ ደብረ ሲና ምስ እግዚኣብሄር ተዛረበ ወይ ተቐመጠ ዝብል ንረክብ ኣብ ዘፀት 24:18 ኣብኡ ምስ እግዚኣብሄር ነዊሕ እዋን ብፀሎት ብፆም ክዘራረብ ንጀመረ ከዓ እግዚኣብሄር ሓደ ትእዛዝ ንሙ ይነግሮ ታቦት ክሰርሕ ይእስሶ ታቦት ክሰርሕ ይእስሶ እዚ ታቦት እዚ ክስራሕ ዘለዎ ከዓ ይብሎ እግዚኣብሄር ንሙሴ ካብ ሰራው ዝበሃል ኦም እዩ ሰራው ዝበሃል ኦም ታቦት ክስራሕ ይጅምር ምንዋሑ ክልተ እመትን ፈረቓን 1.25 ሴንቲሜትር ማለት እዩ መግፉሑ እመትን ፈረቓን 0.75 ሴንቲሜትር ማለት እዩ ምብራኹ እመትን ፈረቓን 0.75 ሴንቲሜትር ይኹን ኢሉ እግዚኣብሄር ንሙሴ ከም ሓደ ውርፁፅ ኢንጂነር ክኢላ ኮይኑ ክሰርሖን ክሃንፆን ይነብሮ እዚ ዝስዕብካ ይብሎ ብፅሩይ ወርቂ ለብጦ ውሽጡን ግዳሙን ለብጦ ብሸነኽ ላዕሊ ኣብ ዝርያኡ ኣኽሊል ወርቂ ግበረሉ 4 ቀለቤት ወርቂ ኣፍሲስካ ድማ 2 ቀለቤት ብሓደ ግበረሉ ብክልተ ሸነኹ 2 ቀለቤት ብካልኣይ ሸነኹ ኣብ 4 እግሩ ግበረሉ ብዕንጨይቲ ሰራው መሳለላት ግበረሉ መሰላታት ግበረሉ ብወርቂ ቅማ ለብጦ እቲ ታቦት ምእንቲ ክፅወርሲ ነቲ መሰላታት ናብ ጎድኒ ታቦት ዘሎ ቀለቤታት ኣእትዎ እቲ መሰላታት ኣብ ቀለቤታት ታቦት ይቀመጥ እምበር ካብኡ ኣይውፃእ ኣነ ዝህበካ 10 ትእዛዛት ዝተፃሕፎ ፅላት ድማ ኣብቲ ታቦት ከተምብሮ ኢኻ ኦሪት ዘፀአት ምዕራፍ 25 ካብ 10 ክሳብ 28 ስለዚ እግዚኣብሄር እንታይ ዝብሎ ዘሎ ንሙሴ ካብ ሰራው ሓደ ታቦት ስራሕ ይብሎ እዚ ታቦት እዚ ኩሉ ዕቁኑ 4 ዓይነት መሰከሚ እሱ ከዓ ኣብ ሕቆ ሰባት ዝስከም ማለት እዩ ክኸውን ዘለዎ ኣብቲ ውሽጡ ከዓኒ ን10 ትእዛዛት ዝተፃሓፎ ፅላት ዘቐምጥ ክኸውን ኣለዎ ብምባል ትእዛዝ ዝህቦ ታቦት ማለት እምበኣር ብከም ቀዲምና ዝረኣናዮ ዕቅን ተሰሪሑ ነቲ እግዚኣብሄር በዕሉ ኣብ 2 ፅላት እምኒ ማለት ፅላት ሕጊ ሙሴ እግዚኣብሄር 10 ትእዛዛት ፅሒፉ ንሙሴ ዝሃቦ መሕደሪ ወይ ስፍራ እዮም ስለዚ 10 ትእዛዛት ኣብቲ ታቦት እዩ ዝቕመጥ ኣብ ሙሳት ክቕመጥ ከሎ ከዓ ስፍርኡ ካብ ቦታ ናብ ቦታ ክጓዓዝ ከሎ መሰኪሙ እዩ ስለዚ እቲ ፅላት ናይ ሙሴ ክላዓል ክኸይድ ንከሎ 10 ትእዛዛት ኣብ ታቦት ኣትዩ እቲ ታቦት ተሰኪሞሞ ከዓ ካብ ቦታ ናብ ቦታ ይኸዱ ከም ዝነበሩ ኢና ንረዳእ ስለዚ በዓል ቤት ፅላት ማለት ሕጊ እግዚኣብሔር ዝፀሓፎ ዳኣ እምበር ታቦት ኣይነበረት እቲ ሕጊ እግዚኣብሔር ዝተፃሕፎ ኣብ ፅላት እዩ ኣብ ታቦት ኣይኮነ ታቦት መሰክሚ እዩ እዛ መፂርና ብቅዱስ መፅሓፍ ክንፈልጦ ነድኒ ጉዳይ እዩ ስለምንታይ እግዚኣብሔር ንዚ ፅላት እዚ ኣብ ቤተ መቅደስ ክኸውን ደልይዎ ብቓሉ ምስ ህዝቡ ይራኸብን መምርሒሒቦ ምስለ ነበረ እግዚኣብሔር ኣብ ቃሉ ተደጋጋሚ ግዜ ተዛዛተይ ተዳሓሊኹ ኣነ ኣምላኽኩም ንስኻትኩም ህዝቢ ክትኮኑ ኢኹም ይብሎ ስለዚ ታቦት ኣብ ብሉይ ኪዳን ምስተቐርፀ ናይ ትእዛዝ እግዚኣብሔር ይቀረፅ መሰከሚ ናይቲ 10 ትእዛዛት መቐመጢ ከም ምዃኑ ኣፅቢና ክንዳ ኣለና ብዛዕባ ፅላትክ እግዚኣብሔር ኣብ ኣምባሲና ምስ ሙሴ ተዛሪቡ ምስ ወድአ 2 ፅላት ኪዳን በፃብዑ ዝተፃሓፈ ፅላት ሓቦ ዘፀኣ 36:18 እግዚኣብሔር ኣብ 2 ፅላት ንሙሴ ትእዛዛት ፅሒፉ እተን 10 ትእዛዛት ሓቦ ዘፀኣ 36:18 ሙሴ ነዘን 2 ፅላታት ሒዙ ካብ እምባሲና ኣብ ሰፈር እስራኤላውያን ምስ ወረደ ደቂ እስራኤል ኣብቲ ብወርቆም ዝሰርሕዎ ምስሊ ከምልኩ ፀንሕዎ እዚ እግዚኣብሔር ካብ እግዚኣብሔር መምርሒ ክፅበክ ንዝግብኦ ብወርቂ ዝሰርሖም ካልኦት ጣቦታት ከምልኽ ፀንሕዎ ሙሴ ናብቲ ሰፈር ምስ ቀረበ ነቲ ምራኽ ሳዕስዒትን ርዩ ቁጥዑ ነደ ደሞ ነቲ ፅላት ካብ ኢዱ ደርበዮም
ግብፂ እምባ ድማ ሰሙራ ዘፀአ 32 19 ክንርኢ ንኽእል ኢና። እግዚኣብሄር ግን መሓሪ ርሕርሕ ስለዝኾነ ነዚ ህዝቢ እዚ ዘይተማሃሪ ብድንቁርና ዝተጎብአ ፈጣሪኡ ዘይፈለጥ ኣብ ጣዖታት ዘምልኽ ምኳኑ ምስራይ እንደገና ክኣርኒ ኢሉ ሙሴ እንደገና እንጌራ ከይበልዐ ማይ ከሰተየ ንካልኣይ ግዜ ንኣርባዓ መዓልትን ለይትን ፆመ። እግዚኣብሄር ድማ ነቲ ሙሴ ዝሃጎ ፅርላት እንደገና ክፅሕፎ ኣዘዞ። ዘፀአ 34:28 ብድሕዚ ሙሴ ነታሃጎት ሕጊ ሰሪሑ ዝፈፀሙ ኣብቲ መራኸቢ ድንኳን ኣቐመጦ። ድንኳን ቅድሚ ቤተ መቅደስ ምስርሑ ዝነበረ ማለት እዩ። ኣብቲ እንዳ እግዚኣብሄር ንህዝቡ ዝረኽበሉ ዝነበረ ማለት እዩ። ግዜያዊ ኩነታት ማለት እዩ። ህዝቢ እስራኤል ካብ ቦታ ናብ ቦታ ክጓዓዙ ከለዎ እምበኣር ተሰኪሞሞ ይኸዱ ነይሮም። ብፍላይ ዮርዳኖስ ማለት ሩባ ዮርዳኖስ ኣብ ዝሰግሩሉ ንያሪኮ ክዘርዋ ኣብ ዝደለየሉ ግዜ ካህናት ተሰኪሞሞ ብቅድሚት መሪሖሞም ይጓዓዙ ነበሩ። እያሱ 3:6 ክንብሮ ንኽእል ኢና። እዚ እንታይ ኢና ንርዳእ ማለት እዩ። እቲ ታቦት ሒዞሞ ይዘሩ ነይሮም፣ ግን ዘገድስ ኣብቲ ውሽጢ ታቦት ዘሎ እዩ። እቲ መሰከም ይኮነን ዘገድስ ኣብ ውሽጢ ታቦት ዘሎ 10 ትእዛዛት እዩ። እግዚኣብሄር ንህዝቡ ኣብ ብሉይ ኪዳን ብመንፈሱ ብቃሉን ዝረኽቦም ዝነበረ፣ ኣብ ሓድሽ ኪዳን ግና በቲ መወዳእታ ዝመፀ ኢየሱስ ክርስቶስ ብኣካል ንህዝቡ ክረኽቦ ንወረድ ስኻ ምስጢረ ስጋዊ ንብሎ እዩ። ታቦት ሕጊ እግዚኣብሄር ኣብ ዘመነ መሳፍንቲ ብፍልስጥማውያን ተማሪሁ ነይሩ እዩ። ብዘመን ዳዊት ምርኮ ተመሊሱ ኣብቲ ሰሎሞን ዝሃነፆ ሓድሽ ቤተ መቅደስ ተቐመጠ። ቀዳማይ ነገስት ማዕራፍ 10 ክንብቡ ንኽእል ኢና። ስለዚ ቶም እስራኤላውያን ብብዙሕ ግዜ ብወረርቶም ይጥቁዑ ስለዝነበሩ ነቲ ታቦት ናይ ኣምላኽ በቶም ፍልስጥማውያን ተማሪኹ ነይሩ። ዳዊት ግና ነዚ ኣምሊሱ ወ ድሕሪ ዳዊት ከዓ ሶሎሞን ወዱ ኣብቲ ዝቆም ዝሓነፆ ዓብዪ ቤተ መቅደስ ኢየሩሳሌም ኣብ ቀዳማይ ነገስት ማዕራፍ 10 ንረኽቦ ኣብኡ የቐምጦ ክሳብ ዘመነ ኢዮስያስ ኣብ ቤተ መቅደስ ንመረ ቀዳማይ ዜና መዋዕል መራ 35። ስለዚ ንውሕ ዝበለ ግዜ ኣብ ቤተ መቅደስ ከም ዝተቐመጠ ሞ ህዝቢ እስራኤል ካ ኣብቲ ቦታ ተመፅኡ ነዚ 10 ዘዛት እዚ ብክብሪ እግዚኣብሄር ዝሃቦም ናይ ሓድነት ናይ ኪዳን ናይ ኣቦን ውሉድን ወይ ከዓ ናይ ፈጣርን ፍጡርን መራኸቢ ንዕኡ ተገዲሶም ይሕልዎ ከም ዝነበሩ ኢና ንርዳእ። ናቡከደነፀር ንጉስ ንኢየሩሳሌም ምስ ደምሰሳ ግን ታቦት ሕጊ ኣበይ ከም ዝኣተወ ኣይተፈልጠን። ቀዳማይ ዜና መዋዕል ምዕራፍ 36:17-21 ክንምልከት ንኽእል ኢና። እዚ ንጉስ እዚ ንኢየሩሳሌም ኮምፕሊትሊ ደምሲስዋ። እቲ ታቦት ሕጊ ማለት እቲ 10 ትእዛዛት ኣበይ ከም ዝኣተወ ይተፈልጠን። ምክንያቱ ዘሩባብኤል ኣብ ዝሰርሑ ቤተ መቅደስ ታቦት ሕጊ ኣይነበረን። ናቡከደነፆር ንኢየሩሳሌም ምስኣንዋ ዘሩባብኤል እንደገና ሰሪሕዎ ቤተ መቅደስ። ስለዚ ቤተ መቅደስ ምስ ሰርሖ ታቦት ሕጊ ኣይነበሮን። ኣብ ዕብራውያን 10 ምዕራፍ 1 ክሪኢ ንኽእል ኢና። ኣብ ትንቢት ሃጌ ምዕራፍ 2 ካብ 2:14 ክንሪኢ ንኽእል ኢና። ኣብ ዘካርያስ ምዕራፍ 4 ካብ 1:7-11 ክንሪኢ ንኽእል ኢና። ነገር ታቦትን ሕግን ናይ ሙሴ በዓል ብግዙፍ ኣብዚ እዩ ዘብሮ። ሕጊ እግዚኣብሄር ኣብ ብራናን ኣብ ወረቀትን ኣብ ሕሊና ሰብን ተፃሒፉ ንዘለኣለም ከም ዝነበር ኢና ምርዳእ። ሕጂ እንተዳ ጠፊኡ እቲ ሕግቲ ኣበይ እዩ ዘሎ ማለት ሕጂ ኣብ ፅሑፋት ናይ ብሉይ ኪዳን ቃል እግዚኣብሄር ስለዝኾነ ማለት እዩ። ኣብ ወረቀት ኣብ ሕልና ሰብ ወይ እውን ኣብ ልቢ ሰብ ንዘለኣለም ዝነብር ምዃን እዩ። ስለዚ እቲ 10 ትእዛዛት ህዝቢ እግዚኣብሄርን እግዚኣብሄርን ዝራኸብሉ ካብ ነበረ ሎሚ ንሕና ምስ እግዚኣብሄር ንረኸብሉ ከዓ እቲ ምሳሌ ኣውን ትውግሉ እቲ 10 ትእዛዛት ተፃሓፈ ኣብ ፅላ ዝተፃሓፈ ሎሞ እግዚኣብሄር ኣብ ልቢ ወዲ ሰብ ዝፅሕፎ ዘሎ፣ ኣብ ኣእምሮ ሰብ ዝፅሕፎ ዘሎ እግዚኣብሄር፣ ኣብ ሕልና ሰብ ዝፅሕፎ ዘሎ እግዚኣብሄር ወይ ከዓ ልቢ መፅሓፍ ቅዱስ ከዓ ኣብ ወረቀት ተፃሒፉ እዚ ሕጊ እዚ ናባና መፅኡ ኣሎ ማለት እዩ። እዚ እዩ እቲ መሰረታዊ ናይ ታቦት ኣገባብ። ታቦት ኣብ ሓድሽ ኪዳን ክንታይ መጀመርያ ታቦት ናይ ሓድሽ ኪዳን እታ መንፈስ ቅዱስ ኣባፈኽ ወለድ እዩ ሓይት ልዕሉ ከፅልለኪ ስለዚ ከዓ እቲ ካባኸ ዝውለድ ቅዱስ ወዲ ኣምላኽ ክበሃል እዩ ንዝብል ብስራተ ኣምላኽ እኒኹና ንባርያ እግዚኣብሄር ከምዝበልካ ኒኹነለይ ቢላ ብእምነት ዝተቐበለት ጎንቲ ኣብ ሰማይ ምድሪ ዝኾነ ፍፁም ኣምላክ ወዲ ሰብ ኣብ ክርስቶስ ጽሑፍ ድንግል ማርያም ዘመልካት ሓድሽ ኪዳን ታቦት
ኪዳን እታ 10 ትእዛዛት እግዚአብሔር ብሎሱ ቃሉ ስለዚህ ቃል ስጋ ሆይ አብ ከርስ ማርያም ዘሐደረኻ ኢየሱስ ስለዚህ ሆነ አብ ሐድሽ ኪዳን በታቦት ትግነት በመሰረቱ ቋስ ማራ 35 39 በመሰረቱ ቋስ አጥቲ መስራተ ገብርኤል ማቲ ማራፍ 1 ከ35 እስከ 39 ዘሎ ለዚህና ለዚህ ማለት እዝኻ አፍቱ ቋንቋ ገዝን ተነጽዋ ለአብ ምርአቱ ለወልድ ወላዲቱ ወለመንፈስ ቅዱስ ጽርሐ ቤቱ ትርጉሜ ለአብ ምርአቱ ለወልድ ማለት ክርስቶስ ወላዲቱ ለመንፈስ ቅዱስ አደራሽ ቤቱ። አደራሽ ማለት ታቦት ማለት ከምቲ አብሉይ ኪዳን አብቲ ናይ ግእዝ ዲክሽነሪ ዝረአናዮ መርከብ ሳሎ ዘመልክት ዝነበረ ድሞ ኣብዚ ሓድሽ ኪዳን ከዓኒ እወ ኣዳራሽ ፅርሒ ፅርሓ ፅዮን እግዚኣብሔር መንፈስ ቅዱስ ዝሓድሮ ቤት ወይ ከዓ እግዚኣብሔር መንፈስ ቅዱስ ዝነብሮ ቤት ተባሂሉ ዝፅዋዕ እዩ። ዝኸዓ ንድንግል ማርያም ዝምልከት እዩ። እወ ብዕንጨቲ ተሰሪሑ ወርቂ ዝተለበጠ ታቦት ዘይኮነስ ካብ ጥንቲ ኣብ ሕልን ኣምላኽ ተሳኢላ ዝነበረት ኣብ ዘመን ምሕረት ከዓ ተስፋ ኣበው ዝፈፀመት ትንቢት ነቢያት ዝተነገረትን ማርያም እያ። ኣብ ማርያም ኣምላኽ ቃሉ ከም ዘሕደረ ቃል ስጋ ኮነ ዋሓደረ ላዓሌየ እቲ ቃል ስጋ ኮይኑ ኣባናውን ሓደሩ ቡና እናኣመን እንምልሶ ነ ሕጂ እውን ኣበማን ፍቅሪ ወዳ ነጊሰ ዘላ ድንግል ማርያም ናይ ኣምላኽ ንሱ ዝበለኩም ኩሉ ግበር እናበለ ኣብ ዮሃንስ 2:13 ዝጎደለና ዘድልየና ንኣምላኽ ለወጡ ኣኩናና ተማለት ሓቀኛ ታቦትና እያ። ምክንያቱ ንሳ ጸረቶ በከርሳ ተሰዓተ አውራ ሻቶ ወርሒ አከርሳ ጸረቶ ድንግል ታቦት ኮይና ታቦት ውስቴታ ኦሪት ውስቴታ ይለም አቦ ታቦታት ዝብላ ታቦት በዓላ ኣብ ውሽጥ ኣለዎ ኦሪት ካ ትሕጊ ኦሪት ካ ኣብ ውሽጥ ኣለዎ ነቲ ታቦት እያ ማለት እዩ። እግዚኣብሔር ወንድ ዝተቀበለቶ ማሕተመስ ዝኾነ ኦሪት ውስቴታ ኦሪት ሕጉታት ዘሎ ከዓነ ኣብ ውሽጥ ኣለዎ ነቲ ክርስቶስ እዩ ትሕጊ ትሕጊ ከዓ ኣልሙኒ ኣብ ፅላት ፀሓፍ ዘይኮነ ኣብ ልብን ኣእምሮን ሕልናን ወይ ከዓ ኣብ ቅዱስ መፅሓፍ ተፃሒፉ መምርሒ ሕገይ ህዝቢ እግዚኣብሔር ዝኾነሉ ማለት እዩ። እምበር ድሕሪ ድንግል ማርያም ከታቦት መን እዩ እንተና ንሕና ኢና ታቦት ድሕሪ ድንግል ማርያም ንሕና ኢና ታቦት ብኸመይ እቲ ኣብ ኩሉ ሰብ መታን ክፈጣን ከንብባን ኣብ ልቢ ሰብ ዝተፃሓፈት መልእኽቲ ንስኻትኩም ኢኹም ንስኻትኩም ካብ ክርስቶስ ተላእከት ብኣናስ በፅሐት ብቐለም ዘይኮነት ብመንፈስ ቅዱስ እቲ ሕያው ዝኾነ ኣምላኽ ዝተፃሓፈት ኣብ ቀፀላ እምኒ ዘይኮነ ኣብ ልወዲ ሰብ ልቢ ወዲ ሰብ ዝተቐርፀት መልእኽቲ ምዃንኩም ጉህድ ይብል ሓዋርያ ጳውሎስ ኣብ ካልኣይ ቆሮንጦስ ምዕራፍ 3:2-4 ኣነ ፅርና እስከምርኣዮ ዝቃርስ እታ ኩሉ ሰብ መታን ክፈልጣ እዩ ዝብል ዘሎ ኩሉ ሰብ መታን ከዓ ክንብባ ኣብ ልብና ዝተፃሓፈት መልእኽቲ ንስኻትኩም ኢኹም ንስኻትኩም ካብ ክርስቶስ ዝተላእከት ብኣና ዝበፅሐት ብቐለም ዘይኮነ ብመንፈስ እትሕያው ዝኾነ ኣምላኽ ዝተፃሓፈት ኣብ ቀፀላ እምኒ ዘይኮነ ከምቲ ኣብ ብሉይ ኪዳን ዝነበረ ኣብ ቀፀላ እምኒ ዘይኮነ ሞከ ኣብ ታቦት ዝኣተወ ዘቕመጥ ዝነበረ ዘይኮነ ኣብ ልብወዲ ሰብ ዝተቐርፀት መልእኽቲ ምዃንኩም ውህድ እዩ። ናይታ ብፊደል ዝተፃሓፈት ሕጊ ዘይኮነስ ናይታ ብመንፈስ ቅዱስ ዝኾነት ሓዳሽ ኪዳን ኣገልገልቲ ክንከውን ሙቃዓት ዝገብረና ኣምላኽ እዮ። ስለዚ እቲ ኣብ ብሉይ ኪዳን ዝብል ታቦት ንህዝቢ እግዚኣብሔርን እስራኤልን ኣምላኽን ወይከዓ እግዚኣብሔርን ህዝቡን ዘራኽ ነ ኣብ ሓደ ክያ ሓደሽ ኪዳን ምራኽ ብኮይኑ ዝመፀ ታቦት ግና ብርእሱ ኢየሱስ እዩ። እዚ ታቦት ከዓ ኣብ ድንግል ማርያም ሓቢሩ ናቱ ምልክት እዩ። ስለዚ ሎሚ ካቶሊካዊት ቤተክርስትያን ታቦት ዝውላቤ ካብ ምዝራብ ካብ መስመር ዝመፀ ኬካ እዩ። ንገዛና ንቤትና ንመንበረ ታቦትና ንሕና ነፍጡ ታቦት ዝብሉ ዝተፈረፀ ታቦት ዝብሉ ቤተክርስትያናት እየድና ኣብ ቋንቋና ክንሪኦውን ንሕና ነምፅ መንበረ ታቦት ኢናና ንዛል ታቦት ዝተነብሮ ማለት እዩ። ታቦት ዝተቐመጦ ማለት እዩ። መንበረ ጣውላ ኣይንብል ኢና፣ መንበረ ሰድያ ኣይንብል ኢና። ሓዳ ግን መንበረ ታቦት ታቦት ሕጊ እግዚኣብሔር ዝተቐመጦ ፅላት ተቐሪፁ ዝኣተዎ ኩስኒ ናይ ተቁንትናሽን ዝኣተዎ ኣብ መንበረ ታቦት ካብቲ ካብ ዝቁምሰሉ ካህናም ጥራሕ ዝርእዎ ወይ ጳጳሳም ጥራሕ ዝባርኽዎ ንሱ ታቦት ዘይብሉ ቤተክርስትያን ክበሃል ኣይክእልን። ስለዚ ነዚ ታቦት እዙ ኣብኡን ዝተቐርኡን ዘገልግሉን ብክህነት ብጥጥስና ጥራሕ ዝምልክቱ ሰባት ጥራሕ ከዓ ኣብዚ ታቦት እዙ ክትይቡ ዝኽእሉ ክትንክፍዎን ክሳለምዎን ዝኽእሉ ስለዚ ቅዳሴ ክንኣትን ኮይኑና ኣብ ታቦት
ናይ ሰኒ ምዕራባ ካብ ምኳን ሓሊፉ ካልእ ትርጉም ዝዋሃቦ ብመፅናዕቲ ብልክነት ብካልእ መፅሓፍቲ ተኽለኢሉ ቤተክርስትያን ብቅንቁ ክሳብ ዝነሉ ሰዓት እዚኣ ታቦት ቀሪፃ ተቐምጥ ታቦት ኣብ መንበር ታቦት ከም ዘሎ እዚ ንሳለሙን ንቅዲሰሉን ናይ ሎም ከዓ ኣምሳል ቀራቢ ምዃኑ ዝታወቅ መስዋዕቱ ዝቐርበሉ ምዃኑ መስዋዕቲ ከዓ ዕለት ዕለት መስዋዕ ፈጣ ዝቐርበሉ ምዃኑ ካብቲ ገረባ ዝክርጦ ክኽእል ከመይ ፅሑፍ ሕጊ ሞት የምፅእ መንፈስ ግና ዝወት እዩ ዝህድ ዝብል ሓዋርያ ጳውሎስ ኣብ ካልኣይ ቆሮንጦስ ምዕራፍ ሰለስተ ካብ ክልተ ስጋ ሸውዓተ ስለዚ ሓደ እኳ ብክርስቶስ እንተዳኣሉ ንሱ ሓደሽ ፍጥረት እዩ እቲ ጉሉይ ሓሊፉ እንሆ ኩሉ ሓደሽ ኮይኑ እዩ ካልኣይ ቆሮንጦስ ምዕራፍ ሓሙሽተ ዓሰርተ ሸውዓተ እዚ እንታይ ዘርዳእና እቲ ናይ ብሉይ ኪዳን ዝነበረ ኣምሳል ብምሉኡ ሎሚ ብክርስቶስ ተተኪ እዩ ክርስቶስ ከዓ እቲ ዘለዓለማዊ ሕጊ ቃል ኣምላኽ ብርእሱ ኮይኑ ኣብ መንጎና ሓዲሩ እዩ እቲ ኣብ ክርስቶስ የሱስ ዘሎ ሂወት ዝህብ መንፈሳዊ ሕጊ ይብል ሓዋርያ ጳውሎስ ካብቲ ሕጊ ሓጢኣትን ሞትን ሓራ ኣውፅኢኒ እዩ ሮሜን ምዕራፍ ሸመንተ ክልተ እዚ እስራኤላውያን ሕጊ እግዚኣብሔር ተዋሂብዎም ካብዚ ግን ሓራ ክወፅ ይከኣሉ መሊሱ ቆዳት ሕጊ መጥፊኦምን መባራርኦምን ናብ ጣዖታት ከም ዝምለሱ ጊቦ ሎሚ ግና ከምኡ ይኮነን ኢየሱስ ኣብ ውሽጢና ንስዓተ ብቓሉን ብምስጢራት ንስዓተ ንሕና ታቦት ኮይና ማሕደር መንፈስ ቅዱስ ኮይና ምስ ተቐበልናዮ ካብዚ ሕጊ ሓጢኣት ሞትን ዘውፅእ ሕጊ ሓራ ይገብረና ማለት እዩ ንሕና እምበኣር ብቅዱሳን ፍፁማን ምስጢራት ዳግም ዝተወለድናን ዝተሓተምናን ስለዝኮና ንክርስቶስ ኣብ ውሽጢና እምበር ኣብ ደግቢ ኮናን ንደልዮ ንክርስቶስ ኣብ ውሽጢና ንደልዮ ምክንያቱ ስኻትኩም ማሕደር መንፈስ ቅዱስ ይኹም ኢሉ ናይ ሃዋርያ ጳውሎስ ኣብ ቀዳማይ ቆሮንጦስ ምዕራፍ ሰለስተ ዓሰርተ ሽዱሽተ ኣብዚ ናይ ግእዝ ቋንቋና ኣሎ ዝበሃል ንኦንቢበል ክል እንደገና ክትርጉመልኩም ስላሴ ክሞ ስላሴ ይረስየኒ መካን ድሕረ ተዋሃድ ኩሰ ዘ ስላሴሁ ብርሃን ዮርዳኖስ ክሙ ዝየ እስመ ኩሉ እንታይ ኣይኮነ እያሃስስ ንዮርዳኖስ ሰማዕተክሙ ምእመነ ወኢትመነዮ ለታቦር እስመ ታቦር ኣነ ትርጉሙ ስላሴ ሰለስትነትኩም ቦታ መሕደሪ ይግበረኒ ናይ ሰለስትነት ብርሃን ምስ ተዋሃድኩሲ ኣብ ኩለንተናይ ዮርዳኖስኩም ስለ ዝኾነ ሓቀኛ ምስክርነትኩም ካብ ዮርዳኖስ ኣይደልን እየ ታቦር ስለ ዝኾንኩ ንታቦት ኣይምነዮን እየ ኩላትና ዮርዳኖስ ኢና ኩላትና ታቦር ኢና ይስብ ዘሎ ዝቓለሲ ስለዚ ቤተ ክርስቲያን ታቦት ዝብላ ዘይኮነ ታቦት ተቐሪፁ ኣሎ ተሰኪሞ ሞ ዝኸዱ ምዃኑ ካ ብግብሪ ኣብ ሃገራትና ኣብ ዓድና ንሪዮ እዩ ተካፍልካይ ቤተክርስትያን ከምተን ካልኦት ኩለን ኦርቶዶክሳዊ ቤተክርስትያን ታቦት ዘለዋ ቤተክርስትያን ምኳኑ እዚ ታቦት እዚ ከዓ ዝተቐብኡ ካሕና ጥራሕ ጳጳሳት ሞ ዘይኮኑ ዝካልሰብ ክትንክፎን ክሕዞን ዝኽእል ኣይኮነን ክብርን ስግደትን ዝግብኦ ምዃኑ ከዓ ክንፈልጥ ኣለና ስለዚ እግዚኣብሄር እንታይ ይብላ ኣሎ ንሆ ኣብ ደገ ደውሉ ማዕፅ ኳሕኳሕ ብላ ንሆ ሓደ ካ ድምፂ ስምዑ ተኸፈተለ ናብኡ ከኣቱ ምስ መንገዲ ከም ኣመናዲ ክቕመጥ ንሱ ምሳይ ክቕመጥ እዩ ከምቲ ኣነ ዝሰዓርኩምሞ ምስ ኣቦይ ኣብ ዝኮነ ዝተቐመጥኩ ነቲ ዝስዕር እውን ኣብ ዙርያ ምሳይ ክቕመጥ መሰል ክኸበ እየ ራእይ ሰለስተ 22 ንሕና እምበኣር ደድሕሪ ኢየሱስ ንክተን ጥራሕ ዘይኮናሲ ንኢየሱስ ነፍሲ ወከፍና መፅኡ ማዕፅ ልብና ዝኩኳሓና ኢና እንተኸፊትናዩ ከዓ ብዘይጥርጥር ታቦት ኢና ቤት መቅደስ እውን ኢና ቤት መቅደስ ኣምላኽ ምዃንኩም መንፈስ ኣምላኽ ኣመካትኩም ሓዲሩ ምህላው ዳ ይትፈልጡን ኢኹም ሓደ እኳ ነቲ ቤት መቅደስ ኣምላኽ እንተፍረሶ ኣምላኽ ክፍርሶ ስለዚ ቤተ መቅደስና ታቦትና ከይነፍርስ ክንጥንቃቅ ከም ዘለና ዝረድእ ቃል እዩ ቀዳማይ ቆሮንቶስ ምዕራፍ 3:16-18 ቤተ መቅደስ ኣምላኽ ቅድስቲ እያ እዛ ቤተ መቅደስ እዚኣ ከዓ ንስኻትኩም ይኹን ዝብል ዘሎ ስለዚ እቲ ናይ ብሉይ ኪዳን ንምሉኡ ኣብ ሓድሽ ኪዳን ከምዝተሓደሰ እቲ ሒዝናዮ ዝናታቦት ምሳሌያዊ ናይቲ ኣብ ብሉይ ኪዳን ዝነበረ መራኸቢ ድማ እዚ ሕጂ ኣብ ሓድሽ ኪዳን ዘሎ ቀንዲ መራኸቢ ናትና ኢየሱስ ክርስቶስ ምዃኑ ኢየሱስ ክርስቶስ ክኣለኒ ኣብ ሰብነትና ፈስ ቅዱስ ኣብ ሰብነትና ኣብ ሂወትና ከም ዘሎ ንስኻትኩም ብዋጋ ኢኹም ዝተዓደኩም ይበሃል ኣሎና ከምኡ እውን ቤተ መቅደስ ኣምላኽ ይኹም እዞም ተመረ እዚ ከዓ ቅድስቲ ያ ክብል እግዚኣብሔር ሎሚ ኣብ ልቢ ወዲ ሰብ ዝነብር ከም ምዃኑ ይዝረዳኣለ ቀፂሉ ቅዱስ ጳውሎስ ኣብ ቀዳማይ ቆሮንቶስ ምዕራፍ 7:19 ስጋ ፍፃሚ እንታይ ብል ሰብነትኩም ቤተ መቅደስ ናይቲ ካብ ኣምላኽ ዝተቐበልኩማ ኣብ ውሽጡኩም ዘሎ መንፈስ ቅዱስ ከም ዝኾን ኣይትፈልጡ ዲኹም እምበኣርከስ ናይ ገዛ ርእስኹም ኣይኮንኩም
ምስተዓደኩም ስለዚ ንኣምላኽ ብሰብነትኩም ኣኽብርዎ ይብል። እዚ ከመይ ዝኣመሰለ ታቦት ምዃንና ይዘነፍር ዘሎ ቤተ መቅደስ ታቦት ዮርዳኖስ ታቦር ስለዝኾነ ተዛና ተዘናጊዕና ንነብረሉ ዓለም ኣይኮነን ንዝለና ይክለት ሒዝና ዝለና ዓለም እቲ ክርስቶስ ዝነብሮ ማሕደሩ ዝኾንና ልብና እዩ። ስለዚ እዚ ልብና ቤተ መቅደስ ስለዝኾነ ተዛሪና ንኸውን ንዛውረሉን ኣይኮነን። እዚ እንታይ ይረዳእና ኣብ ናይ ታሪክ ሃገርና እንታይ ዝበሃል ኣሎ ሓደ ፈላሰሲ ኣብ ሰሙን ፀሎትን ብዙሕ ተጋድሎ ይገብሩ ርኦሞ ብዙሓት ምእመና ነቶም ፈላስኻ መፅን ሓቶም ኣባታችን ኣይትድቁስን ዲኹም ምስ በሎም ከመይ ገይረ ክድቅስ ሰይጣን ዝኣክል በዓል ነገር ይንከለኒ መንግስቲ ሰማይ ዝኣክል ሃገር ኣብ ውሽጠይ ሒዘ ክሎ ማለት ታቦት ሒዘ ክሎ ኣብስስ ሒዘ ክሎ ውሽጠይ ማለት ከመይ ኢለ ክድቅስ ኣዝዩ ዝገርም ቃል እዩ። ስለዚ ነቲ ኣብ ውሽጠይ ዘሎ ቤተ መቅደስ ስኻትኩም ታቦት ኣምላኽ ይኹም ቤተ መቅደስ ኣምላኽ ይኹም እዩ ተባሂሉ ዘሎ ንዑ ክምንትን ዝኽእል ፀላእ ይንኮነኒ ኣይድቅስን እዩ። ነዚ ፀላእ እዚ ከዓ ብፆምን ብፀሎትን ተጋድሎን እየ ዝስዕሮ ኢሎም ሙሉለይቲ ድቁስ ከም ዝነበሩ ምክንያቱ ማሕደር መንፈስ ቅዱስ እየ ታቦት መንፈስ ቅዱስ እየ ኢሎም ይኣምኑን ከምቲ ቃላማ ተፃሒፉ ዘሎ ይነብሩ ስለዝነበሩ እዮም። ስለዚ ንሕና እውን ኣብ ሂወትና ሎሚ ታቦት ኢና ታቦት ናይ መንፈስ ቅዱስ ታቦት ናይ ኣምላኽ ኢና ታቦት ቅዱስ ስላሴ ኢና። ስለዝኾና ከዓ ፅዋዕ ኣጋንንትን ፅዋዕ ጎይታ ሓዋዊስና ከይንነበር ሓደራ ካብ ማኣዲ ጎይታ ካብ ማኣዲ ኣጋንንትን ክትካፈሉ ኣይከኣለኩን ይብሉ ሃዋርያ ጳውሎስ ኣብ ቀዳማይ ቆሮንቶስ 1:21። ስለዚ ንጎይታ ዘሕዝን ዝኾነ ነገር ካባና ክነርሕቅ ኣለና። ምክንያቱ ታቦትና ከይባላሹ ታቦትና ከይፅላፍ ምክንያቱ ኣምላኽ ነቲ ኣባና ሕድዶ ዘሎ መንፈስ ብቕን እዩ ዝሕልዎ ምክንያቱ ናቱ ስለዝኾነ ያይቆብ ምዕራፍ 4:5 ክነንብብ ንኽእል ከምኡውን ዘፀአት 34:14 ክነንብብ ንኽእል። ስለዚ ሎሚ ቅዱስ ቁርባን ዝቕመጠሉ ዝሰፍረሉ ካብ ቦታ ናብ ቦታ ዝገዓዘሉ ንኣብነት ወለታብ ዝገብረሉ ታቦት እዩ። እኳ ድኣ እቲ ዝበለፀ ታቦት ሕጊ እግዚኣብሔር ጥራሕ ዘይኮነስ እግዚኣብሔር ብቆሉ ዝሓድረሉ እዩ። ስለዚ ሎሚ ቤተ ክርስቲያን ነቲ ናይ ብሉይ ኪዳን ኣምሳል ዝኾነ ታቦትን ነቲ ሓቀኛ ሕያው ዝኾነ ታቦት ወይከዓ ቅዱስ ቁርባን ሎሚ ኣብ ውሽጢ ሒዛ ስለትርከብ ዘላ እዚ ቅዱስ ቁርባን ዝኸዓ ኢየሱስ ጋር ድሮ ታቦት ኮይኑ ኣብ ድንግል ማርያም ዝሓደረ ማርያም ከዓ ማሕፀን ወይከዓ ታቦት ኮይና ዝተቀበለቶ ንሱ ከዓ እቲ ሓጋ ግባል ቃል መድሕን ዝለዓለማዊ ኣቦ ጎይታን መሲሕን ኮይኑ ዝነብር ዘሎ ኣምላኽና ብስንሕና ነምልኮ እዩ። ስለዚ ነፍሲ ወከፍና ኣብዚ ሓሳብ ተመሊስና እምበኣ እቲ ትርጉም ድሮ ተረዲእና ከም ዘሎ ታቦት ክንብል ከለና ናይቲ ሕጊ ወይከዓ ፅላት ዓሰርተ ትእዛዛት መቐመጢ ዝነበረ እዩ መትሓዚ ወይከዓ መሕደሪ እዩ። እዚ ታቦት እዚ ከዓ እስራኤላውያን ኣብ ቤተ መቅደሶም ክቐምጥዎ ብእግዚኣብሔር ተኣዝዎ ኣብኡ ከዓ እግዚኣብሔር ብቀሪሮኮም ነይሮም ሓደ ናይ ኢየሩሳሌም ዝመሳሰሉ እዚ ነገራት እዚ ከም ዝተቀየረ ሞ ሎሚ ኣብ ሕልና ወዲ ሰብ ዝፀሓፍ ኣብ ልቢ ሰብ ዝኣቱ ወይከዓ ኣብ ቃል ፅሑፍ ዝቐርብ ኣብ ብራናን ኣብ ንቅዱስ መፅሓፍን ዝቐርብ ቃል ኣምላኽ ምዃኑ እቲ ቃል ኣምላኽ ከዓ ኣብ ሓደሽ ኪዳን ክርስቶስ ምዃኑ ንሱ ነደዳ ቃል ስጋ ኮይኑ ኣብ ውሽጡና ዝሓደር ስለዚ ኣነባብራና ክንቅይር ኣተሓሳስባና ክንቅይር የድሊ። እዚ ዘመን እዚ ታቦት ኣለኩም የብልኩምን ኣለናገር የብልና ኛ ንካይኸረሉ ዘይኮነ ሰባት እነድሕነሉ እዋን ሎም ከዓ ሰብ ዘድልዮ ዘሎ ናይ ታቦትን ዘይታቦትን ኣይኮነን ናይ ምፅራፍን ናይ ምካሓድን ግዜ ኣይኮነን ሎም ዘድልዮ ዘሎ ሰብ ፀሎት፣ ምህለላ፣ ምሕረት፣ ይቕሬታ፣ ንስሓ፣ ሕውነት፣ ሓድነት፣ ፍቕሪ፣ ምስትምሃር፣ እምነት ካብ ዓለማዊ ሂወት ወፅኢካ ናብ እግዚኣብሔር ሂወት ምምላስን ነቶም ጥፉኣት ምምላስን ብሓባር ኮይንካ ምፅላይን ከም ክርስትያን ናብ እግዚኣብሔር ከም ቆርቦ ዝግበኣልና ናይ ምስጋናን ናይ ምሕረትን ናይ ቅሬታን ሂወትን ዳእምበር ብካልኣዊ ሳልሳዊ ጉዳይ ዝረኣይ ጉዳያት ኣብፃቢልካ ከም ቀዳማይ ናይ ድሕነት ምልክት ጌርካ ምዝራብ ሎሚ ዘመኑ ዝሓለፉ ምኳኑ ክርዳእና ኣለዎ። ስለዚ ቤተክርስትያን ሎሚ ትቐንዲ ታቦት ርእሱ ክርስቶስ ስለዝኮነ ምንበር ታቦት ይኹን ቤተክርስትያን ይኹን ካብ ቤተ መቅደስ ይኹን ብጉቡእን ብፅፉፉን መንገዲ ክኽበርን ክስገን ስለዝግብኦ ካትሪካይ ቤተክርስትያን ነቲ መንበረ ታቦት ኢና ትፅውዖ መንበረ ታቦት ከም ዘለዎን እዚ መንበረ ታቦት ከዓ ክብርን ስግደትን ኣምላ
ወይ ይፈጸሙ ለስለስለ ብክቡር ክትሓዝን ብፅፈት ክትሓዝን ብቶም ዝብል ክሰስ ሰባት ዝተቀወቂ ሓክሪ ይወቅ ብንስፎም ከምዝኽእልካ በዚ መዓለት እዚ ከምዝሓልፉካ ቤተክርስትያን ዘስለ ቤተክርስትያ ንስኹም ዝኣመሰለ ክልክል ኣደንካለ ታቦት ኣለኩም ታቦታ የብልኩም ኢላ ተሓልፎም ዘይኮነ ሎሚ ቤተክርስትያን ተቐንዲ ዕላማ ነፍሳት መድሓን ስለምኳን ዝመስል ነፍሳት መድሓንካ ብቀሊሉ ዘይትርዩ ጉዳይ ኣብ ቀዳምነት እትህቦ እዩ። ስለዚ እግዚኣብሔር ነፍሶ ከብና ዝበና ዘሎ ንሃፍቲ መሰረታዊ ነገር ክንምለስ ክንብል እቲ በጃና ዝተሳቀየን ዝሞተን ሞት ኣሸኒፉ ክብርና ዝመለሰና መድሓን የሱስ ክርስቶስ ኣብ ራእይ ዮሃንስ ነፍሶ ከብና ዝሃቦ ተግሳፅን ምክርን እዝኒ ልብና ከፊትና ክንሰም ሒደሊ ንሱ ኢሉ ኣሎ ግብርካ ኩሉ ፈልጦ እየ ሃብታምን ፈሳስን እየ ሓንቲ እኳ ዝገብዮን ነገር ይብሉ ንምባልካ ሕሱርን ዘገንግፅን ድኻን እውርን ርቑን ምዃንካ ኣይትፈለጥን ኢኻ ምእንቲ ክትህትም ብሓዊ ዝፀረየ ወርቂ ካባይ ክትዕድግ ሕፍራት ዕርቃንካ ንክክላእ ክትክደለንካ ፃዕዳ ክዳን ውን ትክህበካ ምእንቲ ክትንዕንትካ ክትኩሕለን እውን ኩሕሊ ካባይ ክትዕድግ መክረካ ኣለኹ ኣነ ነቶም ዘፍቅሮም ዝበልሖምን ቆፅሮም እዩ ደቂም ደሊም ንቃሕ እሞ ተነሳሕ ኣብ ኣፍ ደገ ደው ኢለ ማዕፆ ኳሕኳሕ ብል ኣለኹ እናበለካ ይዛርብ ማለት እዩ ኣብ ራይ 3:15 ዝርጃኣልና ካብቲ ንጣቀምቶም ቀዳሞት ግሪካውያን ኣብ ከዋክብቲ መቁፃር ዘሕልፎዎ ዝነበሩ ከምኡ ዓይነት ኣተሓሳስና ሒዝና ኣብ ከም ዘይድል ሓሸውን ዘይድል ነገራትን ካብ ምልታው ቲመሰረታዊ ቤተክርስትያን ትምህሮ ኣብ ቃልኣምና ክንስርትና ጉቡእ ታቦት ከም ዘለና ቅዱስ ቁርባን ከም ዘለና ቀዳማይ ዝስራእ ቁርባንን ቅዳሴን ምኳኑ ኣምልኮን ዕልልታን ውዳሴን ምስጋናን ስግደትን ዝግብኦ ቤተክርስትያን ከም ዘለና እዚ ቤተክርስትያን እዚ ከዓኒ ታቦት ዝኣትዎን ብጳጳስ ተባሪኩ ቤተክርስትያን ተባሂሉ ዝሸጡ ዝስየመሉን ሜሮን ተቐሊሉ ካብኡ ድሕሪካ ብስዋት ቅዳሴታት ዝቀርበሉ ቅዱስ እግዚኣብሔር ዝሓደሮ ቤት እግዚኣብሔር ብቃሉን ብምስጢሩን ብነፍስን ብስቡን ብደቡን መለኮትን ዝነብሮ ቦታ ምኳን ፈሊጥና ንስክልትዩ ኣብ ቤተክርስትያንና ከም ዘሎ ኣሚና ተረዲእና ካብ ከምዝኣመሰለ ዘይትሉ ኣብ ዘበና ዝመፅ ዘሎ ሓሸውያታት ሓደ ወፂና ቃል ኣምላኽ ዝግምን ትምህርቲ ቤተክርስትያን ድሞ ክንከተል እግዚኣብሔር ይዕድመና ኣሎ። ስለዚ ነፍሶ ከፍና በዚ ሓሳብ ዝተሲእና ብሓቂ ክንርድኦ ክንንብብን ቤተክርስትያን ተምሃሮ ትምህርቲ ክንከተል ከም ዘለና ነቲ ዕራቆትና ወፂና እየ ዘለና ነቲ ዘየድሉ ካብ ከምዚ ሓሸውያታት ወፂና ዘለና ሞ ታቦትና ማለት ልብና እቲ እግዚኣብሔር ዝሓድሮ ቤትና ኣባላሽ እየ ዘሎ ካብዞም ክንጥንቀቅ ኣብቲ ታቦት ዝሓድርሉ እግዚኣብሔር ዝነብረሉ ቅዱስ ቁርባንን ታቦት ዝርከ ቤተክርስትያን ንካ ብጉቡእ ኣለባብሳ ብጉቡእ ስነስርዓት ብጉቡእ ኣምለኾ ክንኣቱ ቤተክርስትያን ክንኣቱም ኮለና ዘድልዩ ኤሌክትሮኒካዊ ጉዳያት ሞባይላት ይኹን ቴሌፎናት ይኹን ካልእ ኮምፒተራት ይኹን ሒዝና ከይንኣቱ ብጉቡእ ኣገልግሎት ዘይንጥቀመሉ ጉዳያት ኣብ ቤተክርስትያን ክንኣቱ ከምዘይብሉ እስና ብጉቡእ ኣለባብሰና ፅፉፍ ካብቶም ካልኦት ዝገብርዎ ኣብ ቤተክርስትያን ገሊዩ ሰብሰብ ዘይምስቲ ዋዕላ መርዓታት ንገለ ንሪኦ ኣብቲ ታቦት እግዚኣብሔር ዝሓድረሉ እግዚኣብሔር ዘለዎ ቦታ ማስቲካታት ሒዝካ ዝብ ግቡእ ዝኾነ ኣለባብሳ ከይገበርካ ምታ እግዚኣብሔር ዝበቅዕ ኣከዳድና ከይገበርካ ምታ ከይተሰናድካ ቤተክርስትያን መምፃእ ኣብ ቤተክርስትያን ሰዓትካ ከምተናነሰብ መፅእካ ስግደት ከይገበርካ ኮፍ ምባል ከም ኣዳራሽ ከም ቤት ትምህርቲ ከም ናይ ኣኼባ ቀበሌ ተክድካ መፅካ ኮፍ ምባል ግቡእ መሬት በቂልና ክንሰግደሉ ይግባኣልና እግዚኣብሔር ስግደት ይብል እዩ እዩ ምክንያቱ ኣምላኽ ስለ ዝኾነ ስለዚ ታቦት ልብና ዝተንከፈ ኣብ ውሽትና ዝሓደረ ኣምላኽ ብቃል ምስጢራት ምሳና መንጎና ቤተክርስትያን ዝምበር ሕያው ዝኾነ ኣምላ ኣብ ስርዓት ኣምኮና ሕያው ዝኾነ ኣምላ ግቡእ ምስጋና ኣብ ቤቱ ክንረቦ ከምዝግባኣልና ሓሲብና ብዘስተውዕሉ ብእግዚኣብሔር ዝደልየ ልብን ክንመላለስ እግዚኣብሔር ይዕድመና ኣሎ። ስለዚ እግዚኣብሔር ሎሚ ኣብ ቤተክርስትያን ኣብቲ መንበረ ታቦት እቲ ሎሚ ናይ ቀራንዮ ፍሉይ መስዋእቲ ዝቀርበሉ ስጉኡን ደሙን ዝፍተተሉ እሞ መንፈስ ቅዱስ መፅኡ ንህብስቲ ናብ ስጋኡ ንወይኒ ናብ ደሙን ዝልውጠሉ ዕለት ዕለት ንሪኦ ተኣምራ ብክብርን ብቅድስና ብስጉታን ብተጠንቀቕን ብመዝሙርን ብቕኔን ብማህሌትን ብባዕሌትን ብዕልልታን እወ ተፈሲሕና እግዚኣብሔር ከረብንኮኑ ንትክክል ኣረኣያና ናጋባብና ቀይርና ካብቲ ቤተክርስትያን ናተመለና ንቅዱስ ቦታ ቅቡእ ክብልና ክንሕዞን ክንፈልጡን ምንቲ በዚ ሓሳብ እዚ ክንመላለስ እግዚኣብሔር ቅዱስ ፍቓዱ ይኹነና። እግዚኣብሔር ዝተመስገን ይኹን። እግዚኣብሔር ኩልካቱን ይባረኩ። ቅዱስን ዘለኣለማዊ ዝኾንካ እግዚኣብሔር ኣምላኸ ንመስግነካል ጎይታይን ኣምላኸ በዛ ምሸት እዚኣ ታቦት ይኹን ኢልካ
ጎይታን ኣምላኸይን ታቦት ልብና ምኻም ተረጊ ይብል ጎይታን ኣምላኸይን ከምቲ ንስኻ ኣብ ደንግል ማርያም ዝሓደርካ ሎሚ እውን ጎይታን ኣምላኸይን ብቓልካ ምስጢራት ካልኣ ውሽጢን ኣለኻ ሞ ነዚ ከነበብ ዓይነት ልጎና ናሕናለና ኣለሓ ታቦት መንፈስ ቅዱስ ኣዳራሽ መንፈስ ቅዱስ መንፈስ ቅዱስ ዝሓደረ ቤት ኮይኑና ልብና ካብ ከም ዝኣመሰለ ንኣኸ ዘይኽብር ነገራት መፅኢና ንስኻ ተሓድሩ ንግን ፅሩይን ፅፉፉን እንትንክኸውን እግዚኣብሔር ኣምላኽ መንፈስ ቅዱስ ኣፅርየና ኣሓድሰና ዓመተ ምሕረት ዓመተ ይቕሬታ ዓመተ ተውሲ ዓመተ ተበለወጢ ዓመተ ምሕዳሲ ኢኖ ጎይታይን ኣምላኽን በዚ ምሕዳሲ ተወሲ ምዚ ክትንክፈልና እግዚኣብሔር ኣምላኽ ብሓቂ ቃላትካ ኣብ ኣእምሮና ኣብ ሕላላና ክተንብሮ ብስጋ ከንደምካ ክትሓትመና ኣብ ውሽጢና ክትነብር ኣገልግሎትና ክትባረኽ ምሕነት መብሳት ንስራሕ እግዚኣብሔር ኣምላኽ ኣቕምን ሓይልን ኣእምሮን ጥበብን መንፈሳውነትን ክብለመልእለን ኣለና ኩሎ ክብሪ ምስጋና ስግደት ኣምልኾ ንኣኻ ካብዚ ዝለዓለ ዝለዓለ ምግባእ ኣሜን። ብረኩዓንቲ ዒድካና ኢኻ ብረመቅሸታ ምስኻ ናብ ሓደሽ ብርሃን መዓታ ተሳግረና ኣብቲልኾናን ትምህርትናን ከዓ ብሓቂ እግዚኣብሔር ኣምላኽ ክትሓግዘና ፀጋ ትብለንቶም ኩሉ መንስካ ዝሳተፉ ቃልካ ዝሰብና ዝተፈላለዩ ዓለም ብርከብ ሕወትን ሓትን ካብ እግዚኣብሔር ኣምላኽ ሓድነት ክርስትያናትን ምህንፀት ሰብኣዊ ድሕነትን ክሰርሑ ኣብ ቤተ ክርስትያኖም ንዕነት ኮይኖም ቤተክርስትያን ንህዝቦም ዘገልግሉ ብፀጋ ዝተቐብኡ መንፈስ ቅዱስ ዘጥለቕለቑ ዓይነቶም ዝተኸለየ ኣዛኖም ዝደመቐ ልቦም ንዓኸ ዝተቐበለ ጌርካ ክግዛብ ኣምላኽ ንክሉ መንእሰያት ኣብ ዓለም ዘለዉ ኣሕዋት ናይ ኤርትራውያን እግዚኣብሔር ኣምላኽ ክትባረኹም ብልምረካ ኣለኹ ኣሜን። ኣቦናብ ሰማይ ትበብ ስምካ ይመስገን ምስኻት ምዛቅባት ካብ ሰማይ ክንዝፈነ ብመና ምድሪኹም ዋለትና ለማሓደና ዝበደልና ካብረብረን ዝበደልና ኣርክ ኣብ ፈተና ይትትሕምን ካብ ፍቃድሕምና ንመንግስትን ሓይልን ክብርን ግበር ኣለና ትካብያኒ ሰላም ማኣኹም ፀጋ ስመላክ እግዚኣብሔር ምስኣኽ ካብ ኣነስተባረኪ ናይ ምስመክሬስካ ዝተባረኪ ቅድስቲ ማርያም መዳእና ክለምንና ንኣና ንሃጠራን ሕጅን ብግዜ ሞትናን ኣሚ ስብሓት ንኣብን ወልድን መንፈስ ቅዱስ ንኹን እንትኸል ነበረ ሕጂ ከዓ ሞትን ዘለዓለም ኣለም ኣሜን። ኦ ረዳዊተ ክርስትያን ኦ ነብስተ ምእመና ኦ ነብስተ ሰላም ሰማይ ኢለን ካሊእ ኩሉ እግዚኣብሔር ይባረከልነ በስመ ኣብ ወወልድ ወመንፈስ ቅዱስ ኣሐዱ ኣምላኽ ኣሜን። ኦ ረክሌቲ እግዚኣብሔር ይባረኩም።